ከ80 ሺህ ሄክታር መሬት በላይ በመስኖ ማልማት ይችላል የተባለው ያርጆድ አዴሳ የመስኖ ግድብ ፕሮጀክት ግንባታው በ2003 ነበር የተጀመረው። ይህ ከ3.6 ቢሊዮን ብር በላይ በሆነ ካፒታል እየተገነባ ያለው ፕሮጀክት በተደጋጋሚ ከካሳ ክፍያ ጋር ተያይዞ ከአከባቢው ህብረተሰብ በሚነሳው ቅሬታ ግንባታው እየተጓተተ ይገኛል። ይሄ ፕሮጀክት ግድብ የሚሰራው ከቀያፈር ከደቃቃሸዋ እና እንደዛውም ሳይዙ ትልቅ ሆኑ ታሻዎች ትራንዚሽናል ፊልተር ከመንለዎቸውና ከዲንጋይ ነው የሚሰራው ይሄ ግድብ ማለት ነው። ስለዚህ አሁን ኮሚኒቲ ፕሮብሌም ሶሻል ኢሹ ያለበት ቦታ እዚ ቀያፈር ላይ ነው። ካሳዛ ላይ ስላልተከፈለ ህብረተሰቡ ስለከለከለ ነው ፕሮጀክቱ የቆመው። እንደምታዩት ሼሉ አሁን ተንጠልጥሎ ነው ያለው። እነዚህ ስራዎች ፓራላሊ መሰራት ያለባቸው ስራዎች ነው። ግን ቴክኒካሊ ችግር ስለማያመጡ በ1 2 3 ስሬ ስሎፕ ማገናኘት ስለምንችል ስራው እንደዚህ ዲፈረንስ ፈጥሮ ሄዷል። በዚህ ወር ብቻ በተከታታይ 22 ቀን ይሄ ስራ ምንም ሳይሰራ ነው የቆየው። 22 ቀን ማለት ከዛ በፊት የተለያዩ ጊዜያት በተለያዩ አንድ ጊዜ በዛ በF1 የሚባለው በአሸዋው አንድ ጊዜ በF2 በሚባለው አንድ ጊዜ ደግሞ በአጠቃላይ የኮማንድ የሪዘርቫር ኤሪያ ውስጥ ያሉት ህብረተሰብ በአጠቃላይ የዘጉበት ጊዜ ስላለ በጣም ብዙ ጊዜ ነው የቆምነው። ትናንሽ ስራዎች ነው እየሰራን ያለ ነው። ይሄ ሮክ ፊል ብቻ ነው እየተሰራ ያለው። በተለይም በአሁኑ ሰዓት ለዋናው ግድብ ግንባታ የሚሆነውን አፈር ለመጠቀም ለአከባቢው ህብረተሰብ የካሳ ክፍያ ባለመከናወኑ የግድቡ ግንባታ በከፊል እንደተቋረጠ ነው የተገለጸው። አሁን ግንባታው ከ66% በላይ የደረሰው ያርጆድ አዴሳ የመስኖ ግድብ በተደጋጋሚ ከካሳ ክፍያ ጋር ተያይዞ የሚነሱ ቅሬታዎች ፕሮጀክቱ በተያዘለት የጊዜ ገደብ እንዳይጠናቀቅ ምክንያት እየሆነ ነው። ለግድቡ ግንባታ ከሚያገለግሉ ግብአቶች መካከል አንዱ ቀያፈር ነው። ይህን ቀያፈር ለግድቡ ግንባታ ለመጠቀም ደግሞ የአከባቢው ህብረተሰብ ካሳ ስላልተከፈለው ፍቃደኛ መሆን አልቻለም። ከዚህ ጋር ተያይዞ የግድቡ ግንባታ በከፊል ተቋርጧል። እነዚህ ማሽኖች ወይም ደግሞ መደምደሚያ ኮምፓክተሮች የግድቡ መቋረጥን ተከትሎ አገልግሎት ሳይሰጡ ቆመዋል። ዋና ግድቡን ሰኔ አጋማሽ ላይ ያጠናቀቃል የተባለው የኦሮሚያ ውሃ ስራዎች ኮንስትራክሽን ኮርፖሬሽን በበኩሉ ከአከባቢው ህብረተሰብ በሚነሳው ቅሬታ የፕሮጀክቱ ግንባታ ከመጓተቱን በዘለለ በተደጋጋሚ ለረጅም ጊዜ ግንባታው በሚቋረጥበት ጊዜ ለከፍተኛ ኪሳራ እየተዳረገ መሆኑን ነው የገለጸው። አሁን በዚህ ሰዓት ራንደምሊ ካልኩሌት ሲናረገው ድርጅቱ በየቀኑ የ1.1 ሚሊዮን ብር በላይ ሉስ ያረጋል። እዚህ ተከራይቶ ባስገባቸው ማሽኖች እዚህ ይሄንን ለመስራት እዚህ ያስቀመጠው ማንፓወር ሁሉ የራሱ የሆነ ማሽን ለራሱ ለመስሪያ ቤቱ ሰርቶ ማስገባት የነበረበት የአመቱ ፕላን ሊያሳካ አልቻለም። ያ ማለት ደግሞ ኦቨርሆድ ኮስቱም በጣም እየጨመረበት ነው ማለት ነው። እና የግድቡ ዋና ፕሮጀክት በኦሮሚያ ውሃ ስራዎች ኮንስትራክሽን ኮርፖሬሽን የሚገነባ ሲሆን የአርማታና የብረት ስራውን ጨምሮ ሌሎች ግንባታዎችን ሁለት የቻይና ተቋራጮች እየገነቡት ይገኛሉ። የኦሮሚያ ውሃ ስራዎች ዲዛይንና ቁጥጥር ተቋም ደግሞ የማማከር አገልግሎቱን እያከናወነ ይገኛል። ለኢቲቪ ዜና መለሳ አምዴ። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአርጆድ አዴሳ የመስኖ ግድብ ግንባታ ፕሮጀክት አስተባባሪ አቶ አሸናፊ ሊቃሳ በቀጥታ የስልክ መስመራችን ላይ ነው የሚገኙት። ጤና ይስጥልኝ አቶ አሸናፊ። ምናልባት የዚህ የግድቡ ግንባታ በተደጋጋሚ ጊዜ የመቋረጥ ችግር ይገጥመዋል፣ ምክንያቱ ምን ይሆን? ኦኬ፣ ይሄኛው አሁን ስፔሲፊክ በሆነው የተቋረጠው የግንባታ አፈር ሸክላ አፈር ክሌይ ማቴሪያል የሚወጣበት አካባቢ ተለይቶ የካሳ ግምት ተሰርቶ ፕሮሰሱን አልፎ እኛ ጋር እስከሚደርስ በጣም ረጅም ጊዜ የፈጀ በመሆኑና ካሳው በወቅቱ መክፈል ስላልተቻለ ስራው ለተወሰነ ጊዜ ሊቆም ችሏል። ለቀናት ማለት ነው። ሌሎች ስራዎች ግን እየተሰሩ ነው። ተያያዥ የሆኑ የድንጋይ ሙሌት፣ የትርፍ ውሃ ማስወጫ፣ የመስኖ ውሃ ማስወጫ ግንባታዎች እየተከናወኑ ነው። ግን የአፈር ግንባታው ግን ለተወሰኑ ለቀናት ተቋርጦ ነበር። ከባለፈው ሳምንት ጀምሮ ግን ካሳው እንዲከፈል ስለተደረገ ወደ ስራ ተጀምሯል ማለት ነው።
من البعض قدم سيل بهذا زين عليك تتكسو قداش مكاكل قدبو بك أني على من مسرا كأند مليون بربلاي وجه ياس وطانو يميل هالساب تنسوالنا تقرون بزلاك النت لمفتات قنباتاو ماشي سيت أنا كأل يميل قداش تنابرو بملسولن ونت نو يو انك دي عند كونتراكتر بتام بزو ماشينري بزو يسو هاي النوزة مياس كمتو عند كان السرام مالت بزو يا كونتراكتر وجي هونونو ميازو هي مهون على النبرة بتم أكتر كده مثل من دونه يهونو ي كاسة هيدو تبى تام رجمنا وردا يسرال وردا سرتو لزون لكال زون لكلي لكال كل لينيا لكال إن هذا مود في financial requirement على لسون تبى كانس كم رجم جديد ميوصلونا يا يفتحرو تجرنو أهون تجرو تفتحون بكت تايجن إذا زين تجروش إذا يفتحرو ترت يدرجان تاسو يسرال لو بس يعني تابزاني أونسرال ما تعرفنا በሚቀጥለው አመት ግን ሙሉ በሙሉ ሙሉ ስራውን ጨርሶ ወደ ስራ ለማስገባት ነው ግድቡ ማለት ነው ግድቡና ተያይ ስራዎች መልካም አቶ አሸናፊ ሊካሳ የአርጆ ደደሳይ መስኖ ግንባታ ፕሮጀክት አስተባባሪ ለሰጡ ምላሽ እናመሰግናለን መልካም ቀን ይሁንልዎት